ጠቅላይ ሚኒስትር አብይ አህመድ ከአንቶኒዮ ጉተሬዝ እና ሙሳ ፋኪ መህመድ ጋር ተወያዩ። ጠቅላይ ሚኒስትር አብይ አህመድ ከተመድ ጸሐፊ አንቶኒዮ ጉተሬዝ እና ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መህመድ ጋር ተወያዩ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ለሁለቱም መሪዎች ወደ ኢትዮጵያ እንኳን ደህና መጣችሁ ያሉ ሲሆን በተለያዩ ጉዳዮች ላይ ውጤታማ ውይይት ማድረጋቸውን ገልጸዋል። ወደፊትም በተጠናከረ ትብብር አብሮ እንደሚሰሩ ያላቸውን እምነትም ገልጸዋል። ዩኒዶ ከአዲስ አበባ ከተማ ጋር ለመስራት ያለውን ፍላጎት ገለጸ። አዲስ አበባ ህዳር 22 2015 የተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዩኒዶ በተመረጡ ዘርፎች ከአዲስ አበባ ከተማ ጋር በጋራ ለመስራት እንደሚፈልግ ገለጸ። የአዲስ አበባ ከተማ ምክትል ከንቲባ እና የስራ ኢንተርፕራይዝ የኢንዱስትሪ ልማት ቢሮ ኃላፊ ጃንጥራ አባይ ከተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዩኒዶ ተወካዮች ጋር ተወያይቷል። በውይይታቸው የኢንዱስትሪ ልማት ማሳደግ በሚቻልበት ጉዳይ ላይ ተወያይቷል። የዩኒቨርሲቲ መውጫ ፈተና በኦንላይን ለመስጠት ዝግጅት የተደረገ መሆኑን ተገልጿል። መውጫ ፈተና በሁሉ መደበኛና መደበኛ ባልሆኑ መርሃ ግብሮች የሚመረቁ ተማሪዎች እንደሚመለከትና ፈተናውን በኦንላይን ለመስጠት ዝግጅት የተደረገ መሆኑ የትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ ገልጸዋል። የዩኒቨርሲቲ መውጫ ፈተና ከመደበኛ ተማሪዎች ባሻገር የማታና የርቀት ተማሪዎችን እንደሚመለከት ትምህርት ሚኒስትር ዴኤታ ሳሙኤል ክፍሌ ገልጸዋል። ለትምህርት ሚኒስትር ዴኤታ ሳሙኤል ክፍሌ በመውጫ ፈተና ዙሪያ ለመንግስትና ለግል ዩኒቨርሲቲ ተማሪዎች የምክክር መድረክ ሲከፍቱ እንዳሉት መውጫ ፈተና በሁሉ ዩኒቨርሲቲዎች ለሚማሩ የቀንና የማታ የርቀት መርሃ ግብር ተመራቂዎች ይሰጣል ብለዋል። ከዚህ ዓመት ጀምሮ በመንግስትና የግል ዩኒቨርሲቲዎች ተግባራዊ የሚደረገው የመውጫ ፈተና በኦንላይን ለመስጠት መታቀዱንም ዶክተር ሳሙኤል ጠቁሟል። በመሆኑም የከፍተኛ ትምህርት ተቋማት የመሰረተ ልማት አቅሞቻቸውን ከወዲሁ በማረጋገጥ ለፈተናው ተገቢ ዝግጅት እንዲያደርጉ ሚኒስትር ዴኤታ አሳስበዋል። የከፍተኛ ትምህርት አካዳሚክ ጉዳይ መሪ ስራ አስፈጻሚ ኤባ ሚጀና በዚሁ ጊዜ ሲናገሩ የመውጫ ፈተና የትምህርት ጥራትን ከማስጠበቅ ባሻገር የተማሪዎችን የተቋማትን ብቃት ለማሳደግ እንደሚያስችል ጠቅሟል። በምክክር መድረኩ ሁሉም የመንግስትና የግል ከፍተኛ ትምህርት ተቋማት ተገኝቷል። በምክክር መድረኩ በመውጫ ፈተና ዙሪያ እየተደረገ ያለው ቅድመ ዝግጅት፣ የመሰረተ ልማትና የ2015 ምሩቃን መረጃዎችን ቀርበው ውይይት ተደርጓል።